የእጅና የጣት እንቅስቃሴ ሚስጥሮች ክፍል 2 ክፍል 1 አመልጧችሁ ከሆነ አታስቡ ዲስክሪፕሽን ላይ ሊንኩን አስቀምጨላችኋለሁ አጣጥ ከሰዎች ጋር በመተወሩበት ጊዜ እጃችሁን ኪሳችሁ ውስጥ የምታደርጉ ከሆነ ሰዎች እንዳያምኗችሁ ያደርጋል በተለይ ኢንተርቪው ላይ በጭራሽ አትጠቀሙት የምትወዱት ሰው አካባቢ ስትሆኑ ጸጉር መነካካት ትኩረት ለመሳብ የሚደረግ ነው እነዚህንና ሌሎች ሚስጥሮችን በጥልቀት እናያለን እንጀምር አውራጣትን እርስ በርስ ማነካካት ይህ ሁለቱ እጆች ተጨባብጠው አውራጣቶቻቹ አንዱ አንዱን ሲነካ ወይም እርስ በርስ ያሽከረከሩ መነካካት ሲሆን ይህ ጭንቀት ወይም ውጥረት የሚሰማቸው ሰዎች በብዛት የሚያደርጉት እንቅስቃሴ ነው ለምሳሌ ሬስቶራንት ውስጥ ምግብ እስኪመጣ የሚጠብቅ ወይም ሌላ ቦታ ሰው በመጠበቅ ላይ ያለ ሰው ሲያደርገው ይታያል ጣቶችን ማጣበቅ ሰዎች ፍርሃት ሲሰማቸው በደመ ነፍስ ወይም ሳይታወቃቸው ጣቶቻቸውን አንድ ላይ ያጣብቋቸዋል ይህም የሚያሳየው ከፍተኛ ፍርሃትንና መጠራጠርን ነው አንዳንዴ ደግሞ ባህል ይጨብጡታል ወደ ጸብ ሊገቡ ሲሉ ጣቶቻቸው አደጋ እንዳይገጥማቸው ለመከላከል የሚያደርጉት ነው አንዳንዴም አውራጣታቸውን መዳፋቸው ውስጥ በመደበቅ ይጨብጡታል ውሾች ሲፈሩ ጆሮአቸውን እንደሚደብቁት ማለት ነው ሌላው የእጅ እንቅስቃሴ ያስገራሚ ሚስጥር ጣቶችን ማራራቅ ይህ ሰዎች ጣቶቻቸውን በጣም በማራራቅ እጃቸውን ሲዘረጉት ነው በሚገርም ሁኔታ ይህ የሚያሳየው ከፍተኛ በራስ መተማመንን ነው በአውራጣትና በሌሎች ጣቶች ያለው መራራቅ በሰፋ ቁጥር ሰዎች ምን ያህል በራስ የመተማመን ስሜት እየተሰማቸው እንደሆነ በግልጽ ያሳያል ጠረጴዛን መዳበስ ወይም መያዝ የጠረጴዛን የትኛውም ክፍል ለምሳሌ ጠርዙን መሃሉን መያዝ ወይም የወንበር መደገፊያውን መያዝ ብዙ ጊዜ የመጠራጠር ወይም ያለመተማመን ምልክት ነው ወይም ደግሞ ያላደረጉትን ነገር እንዲናገሩ የሚገደዱ ሰዎች የሚያሳዩት የፍርሃት ምልክት ነው ልብስን መጨምደድ ወይም አጥብቆ መያዝ ይህ በብዛት ልጆች ላይ የሚታይ ሲሆን ልጆች የበለጠ ደህንነት እንዲሰማቸው የቤተሰባቸውን ልብሶች አጥብቀው ይዛሉ አዋቂዎች ላይ የሚታይ ሲሆን ብዙ ጊዜ ብርድ ልብስ ትራስ ወይም አሻንጉሊት አጥብቀው ይዛሉ አዋቂዎች ብዙ ጊዜ ይህን የሚያደርጉት ምቾትን ለመግለጽ ነው ደስ የሚል ስሜት የሚሰማቸው ቦታ ላይ እንደሆኑ የሚያሳይ አሪፍ ምልክት ነው ጣት መጠቆም በተለይም ሰዎችን ስንወቅስ ወይም ጥፋታቸውን ስንናገር የምናሳየው ምልክት ነው ሰዎች ማሳየት የፈለጉት ሰው ወይም መጥፎ ነገር ካለ ነው ነገሮችን ለመጠቆም ጠቋሚ ጣትን ብቻ መጠቀም ብዙ ሰዎች የማይወዱት ምልክት ነው ስለዚህ ሁሉንም ጣቶቻችን ተጠቅመን አውራጣታችን ወደ ላይ በማድረግ መጠቆም በጣም የተሻለ መንገድ ነው በጣት ሰዎችን መጫን የሆነ ሰው በጣቱ ሌላ ሰው በጣም ሲጫን ካያችሁ በመካከላቸው በጣም ከባድ ጸብ ወይም ችግር አለ ማለት ነው ሊጣሉ ወይም ጸብ ሊፈጠር ይችላል ቀጣዩ በጣም ብዙ ሰዎች ሲያደርጉት የምናየው ጥፍር መንከስ ብዙ ሰዎች ጭንቀትን ለመቀነስና ለመረጋጋት ጥፍራቸውን ይነክሳሉ አንዳንዶች ደግሞ የሆነ ነገር እየጠበቁ ትዕግስት ሲያጡ የሚያደርጉት ነው ለምሳሌ ሰው ወይም ታክሲ እስኪመጣ እየጠበቁ ሊሆን ይችላል በጣም ትዕግስት ማጣት ያለባቸው ሰዎች እንዲሁም የመረበሽ ስሜት የሚሰማቸው ሰዎች ላይ በብዛት ይታያል በጣት መታ መታ ማድረግ በጣት ጠረጴዛ ወይም ሌላ ቃል ሊሆን ይችላል መታ መታ ማድረግ ይሄኛው ብዙ ጊዜ ልክ ጥፍር እንደሚነክሱ ሰዎች የሆነ ነገር እየጠበቁ ያሉ ወይም የሆነ ሰው እያወራ እስኪጨርስ እየጠበቁ ያሉ ሰዎች ትዕግስት በማጣት የሚያደርጉት የእጅ እንቅስቃሴ ነው አይመጣም እንዴ አይጨርስም እንዴ እንደማለት አይነት እጅን ኪስ ውስጥ መክተት ብዙ ሰዎች ምቾትን ለማሳየት የሚያደርጉት ቢሆንም አንዳንዴ አጠራጣሪ ሰዎች ያስመስላቸዋል ከሰዎች ጋር በመተወሩበት ጊዜ እጃቸውን ኪሳችሁ ውስጥ የምታደርጉ ከሆነ ሰዎች እንዳያምኗችሁ ያደርጋል በተለይ ኢንተርቪው ላይ በጭራሽ አትጠቀሙት አንድ እጅ ተጨብጦ ሌላኛው ሲያሻሽ ሰዎች በጣም ያሳሰባቸው ወይም ያስጨነቃቸው ነገር ሲኖር አንዱ እጃቸውን የተጨበጠው እጃቸውን ይነካካል ብዙ ጊዜ የከሰሩ ነጋዴዎች ወይም በጣም የተበሳጩ ሰዎች ላይ የሚታይ ሲሆን ምናልባት ለአለቃችሁ የኪሳራ ሪፖርት ስታደርጉ ሊታዩት ይችላላችሁ እጅ ጨብጠው ያወዛወዙ ማውራት ይህ በአብዛኛው ሰዎች ጠንካራ ስሜት ለምሳሌ ጭንቀት ከፍተኛ ደስታ ወይም ንዴት እየተሰማቸው እንደሆነ የሚያሳይ ሲሆን ሰዎች በስሜት ስሜታቸውን ለመግለጽ ሲሞክሩ የሚፈጠር ነው ጎል ሲገባ ወይም ደሞ ሲገባላችሁ እንደዚህ ያላላችሁ ጣቶች ተጠላልፈው ማሸት ሰዎች ጣቶቻቸውን አገጣጥመው እያመላለሱ እርስ በርስ ጣታቸውን ሲፈትጉ የሆነ ልክ ያልሆነ ነገር እንዳለና ከፍተኛ የሆነ ውጥረት እየተሰማቸው ነው ማለት ነው ጣት አጠላልፎ እጅ መዘርጋት ይህ ሰዎች ጣታቸውን አጠላልፈው ወደ ታች ወይም ወደ ፊት እጃቸውን የሚዘረጉበት የእጅ እንቅስቃሴ ሲሆን ብዙ ጊዜ ሰዎች ከአድካሚ ወይም ከአስጨናቂ ሁኔታ በኋላ ከድካም ለመላቀቅ የሚያደርጉት ነው በገንዘብ ከማይገኙ ምርጥ ስሜቶች አንዱ መንጠራራት ነው ራስን ማስተካከል ራሳችሁ ለማስተካከል የምታደርጉት የእጅ እንቅስቃሴ ሲሆን ለምሳሌ የልብስ ኳሊቲን ማስተካከል ጸጉርን መነካካት ጌጣጌጥ ወይም ቦርሳ ማስተካከል ሊፕስቲክ ደግማችሁ መቀባት ሊሆን ይችላል
የምትወዱት ሰው አካባቢ ስትሆኑ ጸጉር መነካካት ትኩረት ለመሳብ የሚደረግ ነው ሳታውቁት ማለት ነው። አንድ አስደናቂ ሁነት ልንገራችሁ። ጠበቃዎች ሰው ተሰብስቦ ለፍርድ እየተጠባበቁ ጃኬታቸውን ሲነካኩና ሲያስተካክሉ ብዙ ሰዎች ይወዷቸዋል። ይህ ሰዎች ምን ያህል ለትንሽ ነገሮች ትኩረት እንደሚሰጡ ያሳያል። ሰዎችን ለማስወገድ መሞከር ይሄኛው ያወሯቸው ያሉትን ሰዎች ካለማክበር ሰዎች የሚያደርጉት ነው። ለምሳሌ ስታወሯቸው ጥፍራቸውን የሚያጸድ ወይም ልብሳቸው ላይ ያለ ነገር የሚያነሱ ሰዎች ለእናንተ ክብር የላቸውም። ልጆች ቤተሰቦቻቸው ያስተማሯቸው ብዙ ጊዜ ሌሎች ነገሮችን ይነካካሉ። ይህ በተለይ ከሰዎች ጋር ቁም ነገር ስታወሩ በጭራሽ ማድረግ የሌለባችሁና ከሰዎች ጋር ያላችሁን ግንኙነት የሚያበላሽ ነው። ምክንያቱም ሁሉም ሰው ሐሳቡን በትኩረት የሚያደምጠው ሰው ይፈልጋል። እጅ ንግር ላይ መጫን። ሰዎች ተቀምጠው አንዱ እጃቸውን እግራቸው ላይ አስቀምጠው ሌላኛውን ዘርግተው ሲቀመጡ ነው ብዙ ጊዜ የከፍተኛ በራስ መተማመን ምልክት ሲሆን ሰዎች ብዙ ቦታ ለመያዝና የበላይ እንደሆኑ ለመግለጽ ይጠቀሙበታል። ጥፍር ማሸት። ይህ የእጃችሁን ጥፍሮች በአውራ ጣታችሁ ማሸት ሲሆን ሰዎች ስሜታዊ ሲሆኑ ወይም ሲጨነቁ በብዛት ያደርጉታል። ይህ አብሯችሁ ያሉትን ሰዎች የሚረብሽ ሊሆን ስለሚችል መጠንቀቅ አለባችሁ። እጅ ገጣጥሞ ሰላምታ መስጠት ወይም ነመስቴ። ሰዎች መዳፋቸውን ገጣጥመው ወደ ደረታቸው አስጠግተው ጎንበስ ሲሉ ነመስቴ ሲሆን በኤሲያ ሀገራት በተለይ ህንድ፣ ኔፓል እና ታይላንድ የተለመደ ሰላምታ ነው። እንዲሁም ለሰዎች ያላቸውን መውደድና ከፍተኛ ክብሮት ለማሳየት የሚጠቀሙበት ምልክት ነው። እጅ ለእጅ መያያዝ። ህፃናት የቤተሰቦቻቸውን እጅ መያዛቸው እንዲሁም ልጆች እጅ ለእጅ መያያዛቸው የተለመደ ቢሆንም ትልልቅ ሰዎች ላይ ሲሆን ግን በጣም የሚቀራረቡ ሰዎች ብቻ የሚያደርጉት ነው። አዋቂዎች ላይ በጣም የሚዋደዱ ጓደኛሞች፣ ብዙ ጊዜ ደግሞ ፍቅረኛሞች እጅ ለእጅ ይያዛሉ። ይህ በጣም መቀራረብና የእውነት የሆነ ግንኙነትን ያሳያል። እዚህ ላይ አንድ አስገራሚ ምስጢር ልንገራችሁ። እጅ ለእጅ የተያዙ ሰዎችን ስታዩ ከላይ ጨብጦ የያዘውን ሰው በማየት ግንኙነቱ ላይ ማን የበላይ እንደሆነ መለየት ትችላላችሁ። አንዳንዴ ሴቷም ልትሆን ትችላለች። የእሺ ምልክት ቀውጢ ነው፣ ወድጀዋለሁ አይደለ? ይህ ለየት ያለና በየሀገራቱ የተለያየ ትርጉም ያለው ምልክት ነው። በአሜሪካ እሺ ወይም ተቀብያለሁ ለማለት ብዙ ሰው የሚጠቀምበትና የተለመደ ቢሆንም በሌሎች ሀገሮች የተለያየ ትርጉም አለው። ለምሳሌ በጃፓንና ኮሪያ ገንዘብ ወይም ገንዘብ ነክ ነገሮች ለመግለጽ የሚጠቅም ነው። በደቡብ አሜሪካ፣ መካከለኛው ምስራቅ ሀገራት ግን እንደ ስድብ ይቆጠራል። የመጨረሻው የእጅ ቋንቋ ሚስጥር በመዳፍ መንካት ነው። አንድ ሰው ሌላውን ሰው በጣታቸው የሚነኩ ከሆነ የሆነ መጠየቅ የፈለጉት ነገር አለ ወይም ትኩረት እንዲሰጣቸው ፈልገዋል ማለት ነው። ወላጆች ልጆቻቸው ላይ ይህን ካደረጉ ስለ ልጃቸው አይጨነቁም እንደማለት ነው። ነገር ግን ደስተኛ ጥንዶች በሙሉ መዳፍ እጅ ወይም እግር መንካት የተለመደ ሲሆን የተጣሉ ወይም በመሃላቸው ችግር ያለባቸው ጥንዶች በጭራሽ ይህን አያደርጉትም። ስለ ቦዲ ላንጉጅ ያወራነውን ከወደዳችሁት በእጅ ብቻ እናቆምም፣ ገና የእግር አለ የፊት አለ በጣም ብዙ ናቸው። እነሱንም የምሰራላችሁ ይሆናል፣ ግን እንደወደዳችሁት ማወቅ መቻል አለብን። ኮሜንት ላይ ጻፉልኝ። በቀጣይ በተሻለ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ቸር ቆዩልኝ።